የኢትዮጵያ አምባሳደሮች ዓመታዊ ጉባኤ የፊታችን ሰኞ በቢሾፍቱ ከተማ ይጀምራል። በጉባኤው አዲስ የረቀቀው የውጭ ጉዳይ ፖሊሲ በአምባሳደሮች የሚመከረበት ይሆናል። የየሀገራት ቆይታቸውም ግምገማና የቀጣይ ስራዎች አቅጣጫም ይቀመጣል። ያልፋላሻገር ተጨማሪ አለው። ሳምንታዊው የውጭ ጉዳይ ሚኒስቴር ቃል አቀባይ ጽፈት ቤት መግለጫ ከቀናት በፊት ህይወታቸው ላለፈው የጀርመን ድምጽ ራዲዮ የኢትዮጵያ ወኪል ጋዜጠኛ ጌታቸው ተርላ የሊና ጸሎት በማድረግ ተጀምሯል። የጀርመን ድምጽ ጋዜጠኛ የነበረው አቶ ጌታቸው ተርላ ስራ ባልደረባችሁ ከዚህ ዓለም በሞት መለየቱን ታስታውሳላችሁ። ፈቃደኛ ከሆናችሁ ለአቶ ጌታቸው የስራ ባልደረባችንም ስለሆነ አንድ ጊዜ ሊና ጸሎት በጋራ እናደርግ ጠይቃለሁ። ከሊና ጸሎቱ በኋላ የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ በሳምንታዊ ጉዳዮች ላይ ለመገናኛ ብዙሃን መግለጫ ሰጥተዋል። ዓመታዊው የኢትዮጵያ አምባሳደሮች ጉባኤ ከፊታችን ሰኞ አንስቶ እንደሚካሄድ የጠቆሙት አምባሳደሩ በጉባኤው ስለሚነሱ አንኳር ጉዳዮችም ጠቅሰዋል። የኢትዮጵያ አምባሳደሮች ዓመታዊ ስብሰባ ከዚህ ከሚቀጥለው ሰኞ ጀምሮ በሀገራችን ይካሄዳል። እዚህ ስብሰባ ላይ አምባሳደሮች እና የዋናው መስሪያ ቤት የስራ ኃላፊዎች በሙሉ ይሳተፋሉ። ለዘላቂ ሰላም፣ ለጋራ ተጠቃሚነት እና ለሀገራዊ ብልጽግና በሚል ርዕስ ነው የሚካሄደው። በዚህ ስብሰባ ላይ በርካታ ስራዎች ናቸው የሚሰሩት። የተሻሻለው የኢትዮጵያ ውጭ ግንኙነት ፖሊሲ ጨምሮ ሌሎች ትላልቅ ሀገራዊ ፖሊሲዎች ላይ ስልጠና ይሰጣል፣ ዲፕሎማቶቹ ማለት ነው። በአጠቃላይ ለአምባሳደሮቹም ለዲፕሎማቶቹም በዋናው መስሪያ ቤት ላሉ ተላፊ ኃላፊዎችም። ከዚህ ሌላ የሚሲዮኖች ዓመታዊ እቅድ አፈጻጸምን ይገመገማል። በጉባኤው በተለያዩ የዓለም ሀገራት ኢትዮጵያን ከወከሉ አምባሳደሮች በተጨማሪ ዲፕሎማቶችና የሚሲዮን ተወካዮች ይገኛሉ። ከዜጋ ተኮር ዲፕሎማሲ ጋር በተገናኘ በተለያዩ የዓለም ሀገራት በችግር ላይ የሚገኙ ዜጎችን ወደ ሀገር ቤት የመመለስ ስራ የተሰራ ስለመሆኑ የጠቀሱት አምባሳደር ዲና በየመንና በቤሩት የሚገኙ ኢትዮጵያውያንንም ወደ ሀገር ቤት ለመመለስ ዝግጅት የተደረገ ስለመሆኑ አመላክተዋል። በተለያዩ መካከለኛ ምስራቅ ሀገሮች የዲያስፖራ ድጋፍ ስራዎች ተሰርቷል። ለምሳሌ በቤሩት ቆንስላ አማካኝነት ወደ 180 ዜጎች ወደ ሀገር ቤት እንዲመለሱ ወደ 80 የሚሆኑትን ሰነድ ተዘጋጅቶላቸዋል። በቅርብ ጊዜ እንግዲህ ሁኔታው ተመቻችቶላቸው ወደ ሀገር ቤት ይመለሳሉ ማለት ነው። በቤይሩት ነው የሆነው። የተቀሩትንም በያሉበት የመመዝገብና ሰነድ የመስጠት ስራ ቀጥሏል። እዛ ባለን ቆንስላ አማካኝነት የመን እንደምታውቁት በአሁኑ ሰዓት ቀውስ ነው ያለው። በዚህም መሰረት ወደ 1200 የሚሆኑ ዜጎችን ዶክመንት ለመስጠት ሁኔታዎችን የማመቻቸት ስራዎች እየተሰሩ ያሉበት ሁኔታ ነው ያለ። ሌላው ሳውዲ ነው። እንትን ዜጎቻችንን በተለይ በየመን በኩል እያቋረጡ ወደዛ የሚገቡ አሉ፣ በባህር ከሚገቡት በተጨማሪ ማለት ነው። እነዚህን ዜጎች በተቻለ መጠን የሳውዲ መንግስት እንክብካቤ ሊያደርግላቸው የሚችልበት ሁኔታ ላይ ከሞላ ጎደል መግባባቶች እንዳሉ ነው። በቅርቡ በአቶ ጀዋር መሐመድ መኖሪያ ቤት ውስጥ በቁጥጥር ስር ስለዋለው ኬንያዊ ጋዜጠኛ የውጭ ጉዳይ ሚኒስቴር ምን መረጃ አለው በሚል ለቀረበላቸው ጥያቄ ጉዳዩን የሚመለከተው አካል መልስ ይስጥበት ብለዋል። ስለ ኬንያዊ ጋዜጠኛ ውጭ ጉዳይ ምን ያውቃል የሚለው በዚህ ጉዳይ ላይ ይሄ ሰው እዚህ እንደታሰረ፣ ይሄ ሰው ከታሰረ በኋላ በኬንያ መንግስት በኩል ኮንሰርኖች እንዳሉ እኛም ኤምባሲዎች፣ ተቋሞች ከኛ ከሚልኩን ውጪ እኛ ይሄን ሰውዬ በዚህ ጉዳይ ላይ አሁን በተገለጸው መልኩ በዛ ደረጃ የምናውቀው የተረጋገጠ ነገር የለም። ሆፕፉሊ ይሄ ጉዳይ ደግሞ የተያዘውን በውጭ ጉዳይ ስላልሆነ በሌላ ተቋም ነው የተያዘው። በሌላ ተቋም በተያዘው ጉዳይ ውስጥ ከሌላ ተቋም መረጃ ካገኘን መረጃውን እንጠቀምበታለን። የዲፕሎማሲ ግንኙነትን በተመለከተ በተፋሰሱ ሀገራት ካሉ ሚስዮኖች ጋር ውጤታማ የሚባል ውይይት ማካሄዳቸውንም ቃል አቀባዩ በመግለጫቸው አውስተዋል።